ከምድር እስከ ህዋ በኢትዮጵያ ስፔስ ሳይንስና ጂኦስፓሻል ኢንስቲትዩትና በኢትዮጵያ ብሮድካስቲንግ ኮርፖሬሽን ትብብር በኤፍኤም አዲስ 97.1 የሚቀርብ ፕሮግራም ነው። ከምድር እስከ ህዋ ሰላም ያገር ልጆች እለቱ እለተ እሁድ ነው። ቀኑ ደግሞ ታህሳስ 2/2015 የታህሳስ ጀምበር ወይም የገና ጀምበር ይላል ያገራችን ሰው። የቀኑን ማጠርና የሌሊቱን መርዘም ለማመላከት ይህ የቀንና ሌሊት መርዘምና ማጠር ከወቅቶች መፈራረቅ ጋር እንደሚያያዝ እርግጥ ነው። ማለትም ከመሬት በፀሐይ ዙሪያ መዞርና በራስዋ ዛቢያ ላይ መሽከርከር ጋር ተያይዞ ማለት ነው። ታዲያ እንዲህ ቀለልም ከበድም ያሉ መሰል ጉዳዮችን ለማወቅ የህዋ ተፈጥሮና ሳይንሱን መረዳቱ መጥቀም አይቀርም። ከምድር እስከ ህዋ ሳምንታዊ ፕሮግራማችን ተጀመረ። ለዛሬም ከባለፈው ሳምንት ርዕሰ ጉዳያችን የቀጠለውን ዝግጅት አሰናድተናል። የህዋ አፈጣጠርና አሁን ባለበት ደረጃ የደረሰበት ሂደት። ጠብቃችሁ ስለምታደምጡን ልባዊ ምስጋናችን ይድረሳችሁ። አሁንም አብራችሁን ትሆኑ ዘንድ በአክብሮት ጋበዝን። ጌታቸው መላኩ ነኝ። ክቡራትና ክቡራን አድማጮች በባለፈው ሳምንት ፕሮግራማችን ዶክተር ሻምበል ሳህሉ አካሉ ያለንበት ህዋ ስለተፈጠረበት ታላቁ ፍንዳታ ቢግ ባንግና ተከትለው ስለመጡ ሂደቶች ሲያስረዱን ቆይተዋል። ከገለጻቸው እንደተረዳነው ቢግ ባንግ ቀድሞ በነበረ ሌላ ህዋ መጨረሻና አሁን ባለው ህዋ መጀመሪያ የተከሰተ ነው። ስቲቨን ሃውኪንግ ዘ ቲዮሪ ኦፍ ኤቭሪቲንግ የሚለው ሐሳቡ ላይ ሲገልጽ ቢግ ባንግ ኢዝ ኖት ዘ ቢጊኒንግ የመጀመሪያ አይደለም ወይንም የሌላው ዩኒቨርስ የመጨረሻ ሊሆን ይችላል። የኛ መጀመሪያ ማለት የዛኛው ዩኒቨርስ መጨረሻ ሊሆን ይችላል። በዚህ በህዋ ህልፈትና አፈጣጠር ላይ ስበት ወይም ግራቪቲ ትልቁ ሚና ነበረው። ቀድሞ በነበረው ህዋ ውስጥ የነበሩ ጋላክሲዎች በስበት ኃይል ወይም በግራቪቲ ወደ አንድ ማዕከል እየተሰባሰቡ ሄዱ። በዚህም ስፔስ ታይም እያነሰ መጣ። በመጨረሻም እነዚህ የህዋ አካላት ወደ አንድ ትንሽ እምቅ አካል ተቀየሩ። በዚህም ስፔስ ታይም ጠፋ። ሁሉም ጋላክሲዎች ተሰብስበው ወደ አንድ ፖይንት መጡ ማለት ምን ተፈጠረ ማለት ነው? እዛ ውስጥ ኢንፎርሜሽን ጌን ማድረግ አይቻልም ማለት ነው። የመረጃ ወይም ኢንፎርሜሽን ፍሰት ተቋረጠ። ያለፈው ህዋ መረጃም ጠፋ። በእምቁ አካል ከፍተኛ ሙቀትና ፍግታ በመፈጠሩ ቢግ ባንግ ተከሰተ። ይህ ቢግ ባንግ አሁን ያለው ህዋ መፈጠር የጀመረበት ሆነ። ያ ቢግ ባንግ ዘመን ይባላል። ከዛ በኋላ ኳንተም ፍላክቹዌሽን ተፈጠረ። ኳንተም ፍላክቹዌሽን ኢራ ይባላል። እንግዲህ የኳንተም ፍላክቹዌሽን ኢራ እጅግ በጣም ትንሽ ማይክሮ ሰከንድ ሀፕን ያደረገበት ኢራ። ይሄ ኳንተም ፍላክቹዌሽንን በትክክል ለማስረዳት የፊዚክስ ህግ ሊገልጸው አይችልም። የኛ መረዳት ሊሚቴሽን አለበት ማለት ነው። በሌላ አባባል የአንስታይን ህግ ራሱ ስህተት ስላለበት ማለት ነው። ከዛ ከኳንተም ፍላክቹዌሽን በኋላ በሚገርም ሁኔታ ዩኒቨርስ ኤክስፖኔንሻሊ በፍጥነት ማለት ነው፣ በማይታመን ፍጥነት ማለት ነው ምን አደረገ? ስፔስ ታይም ኤክስፓንድ አደረገ። ይሄ እንግዲህ ከ10^-36 እስከ 10^-32 ሀፕን ያደረገ ኢራ ነው፣ ታይም ዞን ነው። ይሄ ኤክስፓንድ ሲያደርግ ዩኒቨርስ ምን ማድረግ ጀመረ? እንደገና መቀዝቀዝ ጀመረ። ይህ የኢንፍሌሽናሪ ፔሪድ ሲቆም ሌላ ዘመን ተከሰተ ማለት ነው። ይህ ሌላ ዘመን ትንንሽ ፓርቲክሎች which is very fundamental particle የምንላቸው እነ ኳርክ እነ ግሎን እነ አንቲ ኳርክ አሁን ላለው ለፕሮቶን ለኒውትሮን ለኤሌክትሮን መፈጠር ምክንያት የሆኑ ማለት ነው። እነዚህ ነገሮች መፈጠር ጀመሩ ማለት ነው። እነዚህ ጥቃቅን አካላት ፕሮቶን ኒውትሮንና ኤሌክትሮንን በመፍጠር ለመጀመሪያ ሃይድሮጅን አተም መፈጠር መሰረት ጣሉ። እንደ ሳይንቲስቱ ዶክተር ሻምበል ገለጻ ከቢግ ባንግ በኋላ ህዋ ወይም ጠፈር አሁን ያለውን ገጽታ እስኪይዝ የተለያዩ ደረጃዎችን አሳልፏል። ኤሌክትሮንና ፕሮቶን ሲገናኙ ሃይድሮጅንን ሲፈጥሩ ፎቶንንም አብረው ክሬት አድርገው ይሄ ፎቶን ምን ይባላል? ኮስሚክ ማይክሮዌቭ ባክግራውንድ ይባላል። የመጀመሪያው ብርሃን በዩኒቨርስ ውስጥ ብለን ማሰብ እንችላለን። ለዛ ነው ኮስሚክ ማይክሮዌቭ ባክግራውንድ የምንለው ማለት ነው። ብርሃን የተፈጠረበት ጊዜ የተፈጠረበት ፕሮቶንና ኤሌክትሮን ሲገናኝ ነው ብርሃን የተፈጠረው፣ ሃይድሮጅን ፎቶን የተፈጠረው ማለት ነው። ይሄ ፎቶን በሁሉም የዩኒቨርስ ጫፍ ውስጥ አሁን እናገኘዋለን። የፕሮቶን ኒውትሮንና ኤሌክትሮን መፈጠር ዳርክ ማተር እና
ባሮኒክ ማተር ማለትም የሚታይና የማይታይ አካል ለመፈጠር ምክንያት ሆነ። ይህም ማለት ኤሌክትሮማግኔቲክ ዌቭ አመንጭና አንጸባራቂ እንዲሁም ከሁለቱም ያልሆነ አካል ተፈጠረ ማለት ነው። ኤሌክትሮማግኔቲክ ዌቭ ተፈጠረ ማለት ለመጀመሪያ ጊዜ በህዋ ውስጥ ብርሃን ተፈጠረ እንደማለት ነው። ከዚያስ በኋላ በኢትዮጵያ ስፔስ ሳይንስና ጂኦስፓሻል ኢንስቲትዩት የአስትሮኖሚና አስትሮፊዚክስ ትምህርት ክፍል የኮስሞሎጂ ተመራማሪው ዶክተር ሻምበል ሳህሉ አካሉ በዚህ በዛሬው ዝግጅትም ማብራሪያቸውን ይቀጥሉልናል። በድጋሚ አብረን እንቆይ። የመጀመሪያው ፎቶን አብን ያደረገው መቼ ነው? 380 ሺ አመት አፍተር ቢግ ባንግ ነው። እንምንቆጥረው እድሜያችንን ከቢግ ባንግ ጀምረን ከወዲህ ከኛ ካለንበት ከቆጠርን ደግሞ 13.7 ቢሊዮን አመት ነው። ከዛ ላይ መቀነስ ነው። አሁን ሃይድሮጅን አለን። ሃይድሮጅን ተፈጠረ ዩኒቨርስ ውስጥ ማለት ነው። የመጀመሪያው አተም ነው። ዩኒቨርስ በምን ፊል አደረገች? በሃይድሮጅን ሙሉ በሙሉ ተሞላች ማለት ነው። እዛ ውስጥ መርሳት የሌለብን ግራቪቲ ነው። ግራቪቲ ይሄንን የሃይድሮጅን ጋዝ ወይንም የሃይድሮጅን ክላውድ በክላውድ መልክ ነው የሚሆነው እንግዲህ ያንን የሃይድሮጅን ክላውድ ምን ማድረግ ጀመረ? ወደ አንድ ፖይንት በሁሉም ዳይሬክሽን ምን ሆነ? ኢኳሊ ወደ አንድ ነገር እንዲሰበሰብ ያደረገው ማለት ነው። ኢኳሊ ወደ አንድ ነገር እንዲሰበሰብ ሲያደርገው ስፌር አይነት ቅርጽ ይኖረዋል ማለት ነው። ምክንያቱም ዘ ሆል in all direction ነው ተጽዕኖ የሚፈጥረው። አንድ ነገር በሁሉም direction in all direction ተጽዕኖ ብትፈጥረበት ስፌር ነው የሚሆነው። ስፌር የሆነ ሲመጣ ይሄ ሃይድሮጅን ጋዝ በጣም ቴምፕሬቸሩ እየጨመረ ኒውክሊየር ፊውዥን ማካሄድ የሚጀምርበት ደረጃ ላይ ይደርሳል ማለት ነው። በርን የሚያደርግበት ሃይድሮጅንን ራሱ በርን የሚያደርግበት ይሄ ማለት ስታር ተፈጠረ ማለት ነው። ዘ ፈርስት ስታር ኢዛን ሳ ከፈጠረ ይቺ የመጀመሪያው አስታር ሙሉ በሙሉ ሃይድሮጅን ነበረች ማለት ነው። ስለዚህ ይሄ ኒውክሊየር ፊውዥን ደግሞ ሃይድሮጅንን በርን ሲያደርግ አዲሽናል ነገር አድ ያደረገ ሲመጣ ሂሊየም መፈጠር ይጀምራል ማለት ነው። ኒውክሊየር ፊውዥን ሲካሄድ ሂሊየም ይፈጠራል። አሁን ሁለተኛው አተም ተፈጠረ ማለት ነው። ሃይድሮጅን አለን፣ ሂሊየም አለን። በዚህ ሲኩዌንስ ሁሉም ነገር ይካሄዳል ማለት ነው። እስከ አይረን ድረስ በኒውክሊየር ፊውዥን ይፈጠራል ማለት ነው። እና ናይትሮጅን አሁን ሂሊየም ሲቃጠል ሌሎችን ይፈጠራል። ካርበን ሲፈጠር ኔክስት ያለው ናይትሮጅንን ይፈጠራል። ናይትሮጅን ነፍሎሪንን እየፈጠረ ይሄዳል ማለት ነው። ስለዚህ ይሄ ሞለኪውል ደግሞ የራሱ ኮምፖዚሽን ስፔሻል ኮምፖዚሽን እየያዘ ምን ይፈጠራል? ሌሎች ነገሮችን እየፈጠረ ይመን ሚቴንን እናገኛለን ማለት ነው። ስለዚህ አሁን ዩኒቨርስን በብዙ ዳይሬክሽን ማየት እንችላለን ማለት ነው። ስለዚህ ከዛ በኋላ የመጀመሪያ ስታር ከተፈጠረ በኋላ እንግዲህ ብዙ ስታር ነው፣ አንድ ስታር አይደለም የሚፈጠረው። እዛ ሲዝን ላይ ትሪሊየን ኦፍ ትሪሊየን ቢሊየን ኦፍ ቢሊየን ስታር ይፈጠራል አንድ ቦታ ላይ፣ ሌላ ቦታ ላይ እንደዚሁ። ይሄ ስታር ደግሞ በተፈጥሮ ግራቪቲ ያለው ማሲቭ ስለሆነ ግራቪቲ ፕሮዱስ ያደርጋል ወይም ግራቪቲ ተጽዕኖ አለው። አሁንም በነገራችን ላይ የመጀመሪያዋ ስታር ተፈጠረች ወይ የመጀመሪያዋ ኮከብ ተፈጠረች ስንል ሰው አንድ አርጎ ያስባታል። እና የመጀመሪያዎቹ ብለን ብንል ሊረዳው ይችላል ብያስባለን። አዎ እንደዛ ማድረግ እንችላለን። የመጀመሪያዎቹ ችግር የለው ልክ ነህ። ከዛ በኋላ ስታሮች አንድ ላይ በመሰባሰብ ጋላክሲን ፈጠሩ ማለት ነው። ይሄ የሆነው ከስንት ዓመት በኋላ ነው? ኦልሞስት ፈርስት ስታር የተፈጠረው 400 ሚሊዮን አፍተር ቢግ ባንግ ነው። የመጀመሪያው ይሄ ሃይድሮጅን ዶሚኔት ያደረገበት ስታር ተፈጠረ ብለን ያወራነው። ከዛ በኋላ ከሁለት ቢሊዮን ዓመት በኋላ ጋላክሲ መፈጠር ጀመረ። ከሁለት ቢሊዮን ዓመት በኋላ ጋላክሲ ተፈጠረ ማለት ጋላክሲ ዘ ኮሌክሽን ኦፍ ስታር ነው። ስታሮች ይፈጠራል፣ የኮከቦች ስብስብ ነው። የኮከቦች ስብስብ ነው። አሁን ሁሉም አካል ያለው ስፔስ ታይም ነው። በጣም ማሲቭ የሆነ ስፔስ ታይም ላይ ሲቀመጥ ዋርፕድ አድርጎ ነው የሚቀመጠው። ወዴታች ማለት ምን ማለት? ወዴታች ጎትቶ ነው የሚቀመጠው። ለምሳሌ አንድ ስፔስ ታይም ውስጥ ታችና ላይ ምን ለው ነገር አለ? ወይ የለም ላስረዳ ነው ለማስረዳት እንዲመችል። ለምሳሌ አንድ ስስ ነጠላ ቢኖር እና ብትዘረጋት ስስ ነጠላዋ ስፔስ ታይም ብለህ አስተላልፈች ስስ ነጠላዋ
የሆነች ድንጋይ ብታስቀምጥበት አንዷን ጠርዝ ነጠላ ወደ ታች ታረግና የቀረው ነጠላ ምን ሆኖ ይቀመጣል? እንደዛው እንዲያስቀመጥከው ሆኖ ይቀመጣል። ጎተት ያደረገው ምን አደረገው? ዋርፕድ ያደረገው ማለት ነው፣ ወይንም ወደ ታች ጎተተው ማለት ነው። ያንን ለማለት ፈልጌ ነው እንጂ ታችና ላይ ለማለት ፈልጌ አይደለም፣ ለመግለጽ እንዲመቸኝ እንትን ነው። ስለዚህ አንዱ ስታር ከሌላው ስታር ጋር በግራቪቲ በዛ አይነት መልኩ ይቀመጣል ማለት ነው። አንዱ ባንዱ ላይ ሮቴት ማድረግ ይጀምራል ማለት ነው። አንዱ ባንዱ ላይ ሮቴት የሚያደርገው ልክኛ አርዝ በሰል ላይ ሮቴት የምታደርገው ያንን መካኒዝም ነው። ስፔስ ታይም ላይ ነው ሰስፔንድድ ያለችው፣ ይሄኛውም ስፔስ ታይም ላይ ነው ሰስፔንድድ ያለው። ትንሹ አካል በትልቁ አካል ላይ ምን ያደርጋል? ለምሳሌ ማሲቭ ስለሆነች ሰል ስፔስ ታይምን የበለጠ ዋርፕድ ያርገዋለች። ሌሎቹ ላይት ስለሆኑ እነ መሬት እነ ጁፒተር እንደየቦታቸውና እንደየርቀታቸው ያንን ነጠላ ያልኩህን ነገር ወደታች ዋርፕድ ያርጉ ይኖራሉ። ስለዚህ ይሽከረከራሉ ማለት ነው በዛች በሴንተሯ ላይ። ፀሐይ ደግሞ የራሷን መሐዋሪዛ በሆነ ጋላክሲ ላይ ትሽከረከራለች በሚልኮይ ላይ ማለት ነው። በዛ አይነት ሲስተም ስታሮች የሆነ ሴንተር ፈጥረው ይንቀሳቀሳሉ ማለት ነው። ያ ሴንተሩ ምንድን ነው ብለን ብናነሳ ብላክ ሆል ሊሆን ይችላል። ብላክ ሆል ማለት it is a huge astrophysical object ማለት ከስታሮች በበለጠ 10 ሬስቱ እስከ 30 ድረስ ከ10 the power of 30 ማለት እጥፍ ያክል ፀሐይን መብለጥ የሚችል አካል ሊሆን ይችላል። ያ አካል እስከዛ ደረጃ ድረስ ይሄዳሉ ሱፐርማሲቭ ብላክ ሆል የሚባሉት ከ10 እስከ the power of 6 ጀምሮ ይሄዳሉ። እና እጅግ በጣም ማሲፍ እንደሆኑ መረዳት መቻል አለብን ማለት ነው። ስለዚህ የጋላክሲዎች ማዕከል ብላክ ሆል ሊሆን ይችላል። ኦፍ ኮርስ ወይንም አለበለዚያ እያንዳንዱ በጋላክሲ ውስጥ ብላክ ሆል አለ። ያንን ብላክ ሆል ሴንተር አድርጎ ይንቀሳቀሳሉ ማለት ነው። ስለዚህ ጋላክሲ ተፈጠረ ማለት ነው። ስታር የሃይድሮጅን ይሄንን ሃይድሮጅን የምትፈጥርበትን ወይንም ሄሊየም የምትፈጥርበትን ኒውክሊየር ፊውዥን ስትጨርስ ኮከቦች ሊሞቱ ይችላሉ። ይዘን ጊዜ ሲሞቱ ሱፐርኖቫ ይፈጠራል። ሱፐርኖቫ ተፈጠረ ማለት ይሄ ሱፐርኖቫ ዘ ብራይተስት አስትሮፊዚካል ኦብጀክት እንደ ስታንዳርድ ካንድል እንጠቀበታለን ዲስታንስን ሜዥር ለማድረግ። ምክንያቱም የኛ ላብራቶሪያችን ዩኒቨርስ ነው። ስለዚህ ሂድ አትለካም ዩኒቨርስ ጋር የሆነ ቴክኒክ መጠቀም አለበት። ለኛ ቴክኒካችን ይሄን ያህል ብርሃን አመት ሄደ ይሄን ያህል ከዛ ከመሄዳችን በፊት ሱፐርኖቫ ማለት የሂሊየም መቃጠል ሲያበቃ ኃይለኛ የሆነ ብርሃን ወይም መፈንዳት የብርሃን መፈንዳት ልበለው እንደዛ ማለት ነው። የብርሃን መፈንዳት አይደለም ግን ሱፐርኖቫ ማለት የተለያየ መጠነቁስ ያላቸው ኮከቦች አሉ። ትልቅ መጠነቁስ ከፀሐይ 10 ዘ ፓወር ኦፍ 10 10 ዘ ፓወር ኦፍ 6 10 ዘ ፓወር ኦፍ 8 ታይምስ እጥፍ ያለው አሁን ካለንበት ሶላር ሲስተም ይሄን ያለ እጥፍ ያለው ቶሎ ሃይድሮጅኑን ይጨርሳል። ምክንያቱም በጣም ማሲቭ ስለሆነ ሞር ኒውክሊየር ፊውዥን ሃፕን ስለሚያደርግ ማለት ነው። መጨረሻ ላይ ምን ይሆናል? ወደ አይረን ይቀየራል። እነ ናይትሮጅን እነ ሄሊየም እነ ምናምን ይፈጠሩና ቀጥታ ማን ይፈጠራል? አይረንን በኒውክሊየር ፊውዥን መቃጠል አይችልም። ያንን አይረን ማቃጠል ሲያቀተው ምን ያደርጋል? ይፈነዳል። የዛን ጊዜ ሱፐርኖቫ ተፈጠረ እንላለን። ብራይት ይሆናል። ብራይት ሲሆን ደስትም አብሮ አለ። ብርሃን ብቻ አይደለም፣ በጣም ብዙ ጋዞች አሉ። የተለያየ ናይትሮጅኑ ምኑ ራሱን ደግሞ እንደገና ሞለኪላር ክላውድ ያደርጋል። ክላውድ ይሆናል። ያንን ብራይት የሆነ ነገር ምን እናደርገዋለን? እኛ እንደ ሪፈረንስ እንጠቀምበታለን። ምንን ለመለካት? ዲስታንሱን ለመለካት፣ የሌላን ኦብጀክት የማይታይን አካል ለመለካት እንደ ሪፈረንስ እንጠቀበታል። እና የዛን ጊዜ ስታንዳርድ ካንድሎች ወይም እነዚህ ሱፐርኖቫዎች መካሄድ ጀመሩ ማለት ነው። አሁን ኤክስፕሌን እያደረግኩልህ የዩኒቨርስ የህይወት ዑደት ነው። ዩኒቨርስ ወይም ህዋ ወይም ደግሞ ጠፈር በአንድ ጊዜ አሁን ባለበት ገጽታ አልተከሰተም። እንደሰማነው የተለያዩ የመሰራት ወይም የመፈጠር ሂደቶችን አሳልፏል። በተለያዩ ዘመናት የተለያዩ ገጽታዎችም ነበሩት። ከነዚህ ጊዜዎች የህዋ የዳርክ ማተር ወቅት አንዱ ነው። ዳርክ ማተርስ ምንድን ነው? ዶክተር ሻምበል፣ ዳርክ ማተር ኤሌክትሮማግኔቲክ ዌቭ ወይ ኢሚት የማያደርግ ወይንም ሪፍሌክት የማያደርግ አካል
ዲስከቨር ተደረገ እዛን ሰዓት በሰፊ ዶሚኔት በፊትም ነበረ ግን ዶሚኔት አደረገ ዳርክ ማተር ያ ሲዝን አሁን ከ2 ቢሊየን አመት በኋላ ዳርክ ማተር ዶሚኔት ያደረገ ማለት ሳይንቲስቶች ለመጀመሪያ ጊዜ ዳርክ ማተርን ዲቴክት ያደረጉት የአንስታይን ቲዮሪ ኦፍ ግራቪቲን በመጠቀም ጋላክሲን ሴንተር አድርገው ወይንም ሴንተር አድርገው የሚንቀሳቀሱ ከዋክብቶች ፍጥነታቸው እንደየርቀታቸው ለምሳሌ መጀመሪያ አካባቢ ያለው በጣም ሮቴት ያደርጋል በሴንተሩ ራቅ ያለው ደግሞ ቀስ እያለ ሮቴት ሊያደርግ ይችላል ይሄንን ምን ይባላል በሳይንሱ ሮቴሽናል ካርቭ ቬሎሲቲ ይባላል ለማዕከሉ የቀረበው ይፈጥናል ወይንስ ለማዕከሉ የራቀው ይፈጥናል የሚለውን ሲያስቡ ቲዮሬቲካሊ ዲቴክት ያደረጉትና ኦብዘርቬሽናሊ ዲቴክት ያደረጉት ምን ሆነ ተለያየ ቲዮሬቲካሊ ሩቅ ያለው ነው መዘግየት ያለበት በንድፈ ሐሳብ ሲታይ በዛ ነው የሚታሰበው ኦብዘርቬሽናሊ ግን ሩቅ ያለው በጣም ይፈጥናል ቅርብ ካለው ይልቅ ምን ሆኖ ነው ይሄ ጋላክሲ በምን ተሞልቶ ሊሆን ይችላል ፊዚክሱ ማይገልጾም ስለዚህ ዳርክ ያሉት ፊዚክሱ ስለማይገልጾም ዳርክ ብለን ስናስብ ባይዘው ወይ ዳርክ ሆኖ ሳይሆን ፊዚክሱ መግለጽ የማይችለው ማለት ነው በሌላ አባባል ዳርክ ማተር ዶሚኔት አደረገ እዛ ላይ ማለት ነው በዛ ሲዘን በጣም ብዙ ጋላክሲ ስለነበረ አብዛኛው ጋላክሲ በዳርክ ማተር ምን ሆነ ተሞላ ማለት ነው አለማችን ኦልሞስት 85% ዳርክ ማተር ነው ማለት ጠፈር ወይም ህዋ ጠፈር 85% ዳርክ ማተር ነው በመጠነቁስ ስናየው በኢነርጂ በጀት ስናየው ግን ዳርክ ኢነርጂ የሚባል ሌላ ኮምፖነንት አለ እሱን ስናስገባ ግን 27% ይሆናል የዳርክ ማተር እዚህ ላይ ኮንፊውዥን መፈጠር የለበትም 5% 95% ምናምን የምንለው 5% እና 95% የምንለው 5% ኤሌክትሮማግኔቲክ ዌቭ ሪፍሌክት የሚያደርግ ላይክ እንደ ጨረቃና እንደ መሬት ሪፍሌክት ያደርጋሉ የራሳቸው ስለሌላቸው እንደነ ፀሐይ ደግሞ እንደነ ከዋክብት ጋላክሲዎች ደግሞ ኤሚት የሚያደርጉ አካሎች ተደምረው በአጠቃላይ ኤነርጂ በጀታቸው ሲሰላ 5% ነው ከዚህ ውጭ ያለው አካል ዳርክ ማተር 25% አካባቢ ይይዛል ዳርክ ኢነርጂ ደግሞ 7% ይይዛል ስለዚህ 5 ፕላስ የማይታየው 95 የምንለው ለዛ ነው ነገር ግን በቁስ ደረጃ ዩኒቨርስን ስንከፍላት ብርሃን ሪፍሌክት እና ኢሚት የሚያደርገው 15% ነው ኢሚት የማያደርገው ሪፍሌክት የሚያደርገው 85% ነው ይሄ ማለት ዩኒቨርስ ፉሊ ዶሚኔትድ በዳርክ ማተር ነው ማለት ይሄ ዳርክ ማተር ሰርፕራይዚንግሊ ኤሌክትሮማግኔቲክ ዌቭ ፕሮዲዩሰር ያርግ እንጂ ግራቪቴሽናል ዌቭ ፕሮዲዩሰር ያርግ ሁለት ዌቮች አሉ በቁስ ምክንያት የሚፈጠር ዌቭ አለ በኤሌክትሮን ምክንያት የሚፈጠር ዌቭ አለ ወይም ሞገድ አለ በኤሌክትሮን ምክንያት የሚፈጠር ዌቭ ኤሌክትሮማግኔቲክ ዌቭ እንለዋለን ከረንትሊ አፕሊኬብል ኮምፒውተር ኢንተርኔት ዋይፋይ ኤክስሬ ኤምአርአይ ወይንም አውሮፕላን ካንድ ቦታ ወደ አንድ ናቪጌት ሲያደርግ ወይም ጂፒኤስ አፕሊኬሽን ሳተላይት ሮኬት ምናምን ምንለው ምንን ነው የሚጠቀመው ኤሌክትሮማግኔቲክ ዌቭ ነው የሚጠቀመው የኤሌክትሮማግኔቲክ ዌቭ አፕሊኬሽን ግን ግራቪቴሽናል ዌቭ ይባላል በእንደነዚህ አይነት ቁሶች በትልልቅ ሂውጅ ማሶች ባላቸው ቁሶች የሚፈጠር ስፔስ ታይምን ዲስተርብ ያደረገ የሚፈጠር ወይም ግራቪቴሽናል ዌቭ እንለዋለ እና እሱን ፕሮዲዩስ ያደርጋል ስለዚህ ግራቪቲ ግራቪቴሽናል ኢንተራክሽን አላቸው ኤሌክትሮማግኔቲክ ኢንተራክሽን ባይኖራቸው እንኳን ማለት ነው ዳርክ ማተሩ ማለት ከዛ ከዳርክ ማተር ሲዝን በኋላ ዩኒቨርስ ወደ 9 ቢሊዮን አመት በኋላ ከቢግ ባንግ አሁን እየራቀነ ነው እንግዲህ ከፍሪክሽን ዋ ታይም ተነስተን 9 ቢሊዮን አመት ደርሰናል ወደዚህ እየመጣ ነው ወደኛ ወደ ያለው 9 ቢሊዮን አመት ዳርክ ኢነርጂ ዶሚኔት አደረገ ዳርክ ኢነርጂ ማለት ቅድም እንደነገርኩ ከኢነርጂ በጀቱ 70%ቱን የሚይዘው ኢነርጂ ይሄ ኢነርጂ ከሌላል ከዩዥዋል ኢነርጂ የተለየ ኢነርጂ ነው ከመደበኛው ኢነርጂ እኛ ከምናቀው ኢነርጂ የተለየ ባህሪ ኢነርጂ አለው ሌላው የማተር ኢነርጂ ስለሆነ ዩኒቨርስን ምን እንድትሆን ነው የሚያረጋት ኮላፕስ እንድታረግ ነው የሚያረጋት እንድትጠጋጋ ስለዚህ የግራቪቲ ባህሪ መሳሳብ ነው
ከዚህ ባህሪ ውጭ ሆነ ዳርክ ኤነርጂ የሚባል የሚያሳፋ ነገር አለ ማለት ነው። ሁሉንም ኤክስፓንድ እንዲያደርግ እንዳይገናኙ የሚያደርግ የሚያራርቅ ነገር አለ። ዊዝ ኔጌቲቭ ፕሬዠር ነው የሚጠቀሙ። አሁን ቅድም ያልኩ ማተር ፖዚቲቭ ፕሬዠር ነው። ዊዝ ፖዚቲቭ ፕሬዠር ስለሆነ ምን ያደርጋል? ኮላፕስ ያደርጋል ማለት ነው እያንዳንዱ ነገር። ይሄኛው ደግሞ ዊዝ ኔጌቲቭ ፕሬዠር ስለሆነ ኤክስፓንድ ያደርጋል ማለት ነው። ዳርክ ኤነርጂ ዶሚኔት ያደረገበት ሲዝን ነው። ዩኒቨርስ ኤክስፓንድ ያደረገ የምንለው ከዚህ ሲዝን በኋላ ዳርክ ኤነርጂ ዶሚኔት እያደረገ ሲመጣ፣ አሁንም እስካሁን ድረስ ዩኒቨርስ ምንድን ነው እየተለጠጠ ነው ስንል ዝም ብለን መለጠጥ ሳይሆን ስፔስ ታይም እንትን እያለ ነው ማለት ነው። ስፔስ ታይም እየጨመረ ነው ማለት ነው። ስፔስ ታይም ነው እንግዲህ ዩኒቨርስ ኤክስፓንድ ያደረገ ስንል ስፔስ ታይም ኤክስፓንድ ያደረገ፣ በሁለት ጋላክሲዎች መካከል የነበረው ልዩነት ስፔስ ታይም ምን ሆነ እየጨመረ መጣ ማለት ነው። ይሄንን ነው አንደርስታንድ ማድረግ ያለው። ይሄ ሀፕን ያደረገው ኦልሞስት ከ9.3 ቢሊዮን ይርስ በኋላ ነው። ከዚያ በኋላ እንግዲህ ብዙ ጋላክሲዎች ተፈጠሩ። ዩኒቨርስ ሞር እያማረ መጣ ማለት ነው። በፊት የተዘበራረቀ ነበረ፣ ምክንያቱም ፕላዝማ አለ እዛ። ቅድም እንደነገርኩ ፕላዝማ ማለት ኤሌክትሮን ፕሮቶኑ በቃ ዝብርቅርቅ ያለ ፎግ የሚመስል ነገር ነው ማለት ነው። ከዚያ ሃይድሮጅን ፎርም እያደረገ ምን እያለ ዳርክ ኤነርጂ ዳርክ ማተር እያለ አሁን ዩኒቨርስ እየቀዘቀዘች እየቀዘቀዘ ኤክስፓንድ እያደረገ እየቀዘቀዘ ሲመጣ አሁን 2.73 ኬልቪን ማለት ዊች ኢዝ ቬሪ ኮልድ ማለት ነው አይደለ? ከ10 ዘ ፓወር ኦፍ 26 ኬልቪን ጋር ስታነጻጽረው አሁን በጣም ቀዝቅዟል። የኬልቪን ምንድነው? የሙቀት መለኪያ ነው። የሙቀት መለኪያ ልክ ሜትር ኪሎግራም እንደምንለው ሁሉ ማለት ነው። ክብራትና ክብራን የሀገር ልጆች፣ የዩኒቨርስ ወይም ህዋ ወይም ደግሞ ጠፈር አፈጣጠር የህይወት ዑደት ላይ የያዝነው ሐሳብ አልተቋጨም። በቀጣይ ዝግጅት እንመለስበታለን። ለዛሬ ግን ጊዜ ገደበን። ጌታቸው መላኩ ነበርኩ። መልካም ሳምንት። ከምድር እስከ ህዋ በኢትዮጵያ ስፔስ ሳይንስና ጂኦስፓሻል ኢንስቲትዩትና በኢትዮጵያ ብሮድካስቲንግ ኮርፖሬሽን ትብብር በኤፍኤም አዲስ 97.1 የሚቀርብ ፕሮግራም ነው። ከምድር እስከ ህዋ